ሂዝቦላና እስራኤል ለአስር ዓመታት በግጭት ውስጥ ናቸው። ሆኖም ግን ሁለቱ የድንበር ጥቃታቸውን ያፋፋሙት ካለፈው ጥቅምት ወር ጀምሮ ነው። በጋዛ የእስራኤል ጦርነት የፍልስጤም ተፋላሚ ቡድን ሐማስ ጥቅምት 7 በእስራኤል ላይ ያደረሰውን የሮኬት ጥቃት ተከትሎ ግጭቱ ተጀምሯል። ቡድኑ በጋዛ ያለው ጦርነት እስከቀጠለ ድረስ የእስራኤልን ኢላማዎች መምታት እንደሚቀጥልም ተናግሯል። ከጊዜ ወደ ጊዜ ግጭቱ እየጨመረ እየተባባሰ መምጣቱ አከባቢውን እንደገና ወደ አንድ ከፍተኛ ጦርነት ቀጠና ድርሰውታል። በእስራኤልና በሊባኖስ የሚንቀሳቀሰው የሂዝቦላ ቡድን መካከል የተቀሰቀሰው ግጭት እያገረሸ እና መጠነ ሰፊ ጉዳት እያስከተለ ይገኛል። የጋዛው የእስራኤል የሐማስ ጦርነት መቀስቀሱን ተከትሎ ወደ ግጭት ያመሩት እስራኤልና ሂዝቦላ አልፎ አልፎ ጥቃቶችን ሲሰናዝሩ የቆዩ ቢሆንም ካሳለፍነው ሳምንት ወዲህ ግን ወደ ተካረረ ግጭት ውስጥ ገብተዋል። እስራኤል በትላንትናው ዕለት በ24 ሰዓት ብቻ በሊባኖስ ውስጥ የሚገኙ በ1300 የሂዝቦላ ኢላማዎች ላይ ከ650 በላይ ጥቃቶችን መሰንዘሯን አስታውቃለች። የሊባኖስ የጤና ሚኒስቴር ባወጣው መግለጫ በትላንትናው የእስራኤል ጥቃት በ24 ሰዓት ውስጥ ብቻ 35 ህጻናትን ጨምሮ 492 ሰዎች መሞታቸውንና በ1645 ሰዎች ደግሞ መቁሰላቸውን አስታውቋል። ሂዝቦላም ወደ እስራኤል ሮኬቶችን ማስወንጨፉን የቀጠለ ሲሆን እስራኤል በዛሬው ዕለት ብቻ ከ50 በላይ ሮኬቶች ተተኩሰውብኛል ብላለች። እስራኤል የተተኮሱባትን ሮኬቶች አየር ላይ አክሽፌያለሁ ብትልም ሂዝቦላ ደግሞ ራሞት ናፍታሊ ወታደራዊ ማዘዣ ጣቢያ ላይ ጉዳት ማድረሱን አስታውቋል። የእስራኤል ጥቃት በመላው የሊባኖስ ከፍተኛ ስጋትን እና ውጥረትን የፈጠረ ሲሆን በደቡብና ምስራቅ ሊባኖስ ውስጥ የሚኖሩ በርካቶችም መኖሪያቸውን ለቀው እየወጡ ይገኛሉ። የእስራኤል ጦር መሪ ሄርዚ ሄልቪ ለቀጣይ ደረጃዎች እየተዘጋጀን ነው ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ትላንት በቴሌቪዥን በተሰራጨው መግለጫ ላይ እኛ ችግራችን ከሂዝቦላ ጋር ነው ሲሉ ሊባኖሳውያን ግጭት ካለበት አካባቢ ራሳቸውን እንዲያርቁ አሳስበዋል። እስራኤል ከፍተኛ ድብደባ እየፈጸመችበት ካለው አካባቢ ውስጥ ደቡብና ምስራቅ ሊባኖስ ዋነኛው ሲሆን በደቡባዊ ቤይሩት፣ ቤንት ጀቢል፣ ሃሪስ፣ ባልቤክ፣ ካፋራታ፣ አረብ ሳሊም፣ ታራያ፣ ሁላ፣ ታውራና ሌሎች አካባቢዎች ይገኙበታል። እስራኤል ባሳለፍነው ሳምንት በሊባኖስ ዋና ከተማ በሆነችው ደቡባዊ ቤይሩት ላይ በፈጸመችው የአየር ድብደባ የሂዝቦላ ወታደራዊ አዛዥ ኢብራሂም አቂልን መግደሏ ይታወሳል። እስራኤል በደቡባዊ ቤይሩትና በምስራቅ ሊባኖስ የቤካ ሸለቆ ላይ ጥቃት መሰንዘሯን ቀጥላለች። ሂዝቦላ በሰሜናዊና በማዕከላዊ እስራኤል በእስራኤል ቁጥጥር ስር ባለው የምዕራብ ዳርቻ ላይ በደርዘን የሚቆጠሩ ሮኬቶችን አስወንጭፋለች። በሊባኖስና በእስራኤል ጥቃት ቢያንስ 720 ሰዎች ተገለዋል።
የዓለም መሪዎች በዚህ ሳምንት በተባበሩት መንግስታት ጠቅላላ ጉባኤ በኒውዮርክ ይሰበሰባሉ። እናም እስራኤል ይበልጥ እንዳትባባስ እና ወደ ሊባኖስ መሬት እንዳይገቡ ለማሳመን ከመድረክ በስተጀርባ ብዙ ጥረቶች አሉ። ምንም እንኳን ዩናይትድ ስቴትስ የእስራኤል የቅርብ አጋርና ትልቁ የጦር መሳሪያ አምራችና አቅራቢ ብትሆንም አንድ ከፍተኛ የመንግስት ዲፓርትመንት ባለስልጣን ዩናይትድ ስቴትስ ተባባሪዎቿ ዲፕሎማሲያዊ መፍትሄ ለማግኘት ጥረት እያደረጉ እንዳሉና እንደሚቀጥል ተናግረዋል። ዩናይትድ ስቴትስ እስራኤል ሞና ኢዝቦላ ሙሉ በሙሉ የጦርነት ፍላጎት የላቸውም ብለው ያምናሉ። ዋናው አሳሳቢ ጉዳይ ግን ኢራን እንደሆነች የዩናይትድ ስቴትስ ባለስልጣናት ለሲኤንኤን ተናግረዋል።